ሰላም ለእናንተ ይሁን ውዴቻና ቻናሌ ቤተሰቦች በእያላችሁ በሰላማችሁ ይብዛልኝ ዛሬ ለየተባለ በአዲስ ቪዲዮ መጥቻለሁ በአዲስ ቪዲዮ ስመጣ እስክሪን ላይ እንደምታዩት እጅግ ውብ የሆነ ማራኪ ለአይን የሚማርክ ውብ ተፈጥሮ ያለበትን ቦታ ላስጎበኛችሁ መጥቻለሁ ብዙ ጎብኚዎች ከሀገር ውስጥም ከሀገር ውጭም ሄደው ቦታው ድረስ የሚያዩትእና እጅግ በጣም ተደንቀው ተገርመው ተደስተው የሚመለሱበት ቦታ ሰሜን ፓርክን ላስጎበኛችሁ መጥቻለሁ እንደምታዩት እጅግ በጣም የመልካ ምድሩ አቀማመጡ እንዲሁም ደግሞ በቦታው ያሉ የዱር እንስሳቶች እጅግ እጅግ በጣም ውብ የሆነ ቦታ ነው ይህንን ቦታ እጅግ ብዙዎቹ ለማየት የሚጓጉት እንዲሁም ደግሞ ከአንድም ሁለት ሶስቴ በተደጋጋሚ ቦታው ድረስ በማየት እጅግ በጣም ደስተኛ ሆነው እንደተመለሱ እናያለን ይህንን ቦታ ላስጎበኛችሁ መጥቻለሁ ከብዙ በጥቂቱ ትንሽ ነገር ልላችሁ ስለ ስሜን ፓርክ መጥቻለሁ ብዙዎቻችሁ እንደምታቁት አልጠራጠርም ብዙዎቻችሁም ሄዳችሁ ቦታው ድረስ አይታችሁታል ያልሄዳችሁም ትኖራላችሁ እርግጠኛ ነኝ ለመሄድም ገና ያላችሁ አላችሁ እርግጠኛ ነኝ ይህንን ቪዲዮ ካያችሁ በኋላ ቦታው ድረስ ሄዳችሁ ይህንን ውብ የሆነ ተፈጥሮ ለማየት እንደምትጓጉ አልጠራጠርም አጠራርጌ ቪዲዮን በውስጡ ስላሉት ነገሮች ይዤላችሁ መጥቻለሁ አብራችሁኝ እስከ ቪዲዮ ፍጻሜ እንትቆዩ ጋብዝኳችሁ። ሰሜን ተራሮች ብሔራዊ ፓርክ በአዋጭ ከተቋቋሙ የኢትዮጵያ ብሔራዊ ፓርኮች ውስጥ ቁጥር አንድ ተጠቃሽ ነው ከታሪካዊቷ ጎንደር ከተማ በስተ ሰሜን አቅጣጫ 1020 ኪሎ ሜትር ርቀት ላይ ይገኛል ይህ ድንቅና ማራኪ የመእስብ ስፍራ 412 ኪሎ ሜትር ስኩዌር ስፋት ያለው ሲሆን በአለማችን ካሉት እጅግ አስደናቂና ማራኪ ተፈጥሯዊ የመስህብ ስፍራዎች በኢትዮጵያ ብቸኛው ነው የስሜን ተራሮች ብሔራዊ ፓርክን አስደናቂ ካደረጉት ነገሮች መካከል አስገራሚ መልካ ምድራዊ አቀማመጡ የብዙሃን ህይወት ስብጥሩን እንደዚሁም እና ሸለቆዎችን በአንድነት አስተሳስሮ የያዘ መሆኑ ነው። ይህ የቱሪዝም መዳረሻን አቅፎ በያዘችው ብዙሃን ህይወት ለመላው ዓለም የብዙዎችን ቀልብ እየሳበ ይገኛል። ብሔራዊ ፓርኩ የኢትዮጵያ ረጅሙ ተራራን ራስ ዳሽንን ይዟል። በ1958 ዓ.ም ከሌላ ተበጅቶለት ተቋቋመ። በ1962 ዓ.ም ምረት ደግሞ በአዋጅ የጸደቀ ህጋዊ እውቅናን አግኝቷል ፓርኩ በኢትዮጵያ ብቻ የሚገኙ ብርቅዬ እንስሳት መኖሪያም ነው እንደነ ዋሊያ አይቤክስ ጭላዳ ዝንጀሮ ድኩላ ቀይ ቀበሮ የመሳሰሉትን ብርቅዬ እንስሳት በዚሁ ብሔራዊ ፓርክ ጎዳቸውን ቀልሰው ይገኛሉ። ከ1200 በላይ የተለያዩ የእጽዋት ዝርያዎች በፓርኩ ውስጥ ይገኛሉ። የስሜን ብሔራዊ ፓርክን መጠለያ ካደረጉት እና ከ መቶ የሚበልጡ አዋፍ ዝርያዎች መካከል አምስቱ በኢትዮጵያ ብቻ የሚገኙ ናቸው። የፓርኩን አስገራሚ ተፈጥሯዊ አቀማመጥና አስደናቂውን የብዙሃን ህይወት ስብጥር ያስተውላሉ። የተባበሩት መንግስታት የትምህርት የሳይንስና ባህል ተቋም ወይም ዩኔስኮ ፓርኩ የኢትዮጵያ ብቻ ሳይሆን የዓለም ቅርስ መሆን እንዳለበት በማመን ኢኤአ በ1978 ዓ.ም ምት በቅርስነት ተመዝግቧል። ቦታው ለጉብኝት የሚመጡት ቱሪስቶችን አሴት የሚችር እምቅ ሀብት የተባለ መሆኑ እጅግ በርካታ ቁጥር ያላቸው የሀገር ውስጥና የውጭ ሀገር ቱሪስቶች በየአመቱ ለመጎብኝት ይሄዳሉ። ለጉብኝት ለሚሄድ ደግሞ አስፈላጊ ቅድመ ሁኔታዎችን ሁሉ የተመቻቸ ነው። በዚሁ ፓርክ ውስጥ በብሔራዊ ፓርኩ የተቀናጀ የልማት ፕሮጀክት የተሰራ ጽህፈት ቤትና በኢኮቱሪዝም ዘርፍ የተደራጁ 13 ማህበራትን ። የቱሪስት እርካታን ለማሳደግ ሌተቀን ተግተው ይሰራሉ። በብሔራዊ ፓርኩ የሚገኙ ብዙሃን ህይወትን እየተመናመነ መምጣቱን እና ፓርኩ ለአደጋ መጋለጡን የተመለከተው ዩኔስኮ በ1988 ዓ.ም በዓለማችን አደጋ ውስጥ ከከተቱት ቅርሶች መዝገብ መካከል አስቀምጠውታል። ሰሜን ተራሮች ብሔራዊ ፓርክ በዩኔስኮ አደጋ መመዝገብ ውስጥ መግባቱን የፓርኩን ህልውና ለመጠበቅ የተደረገውን እንቅስቃሴ አፋጥነው። እጅግ ብዙ እና የመታደግ ሥራ በመሰራቱ ፓርኩ ከነበረበት እና ከተጋረጠበት አደጋ ማስወጣት ተችሏል ፓርኩን ወደ ዩኔስኮ ቅርስነቱ ለመመለስ የተደረገው ጥረት ተፈጥሯዊ ሀብቱን እንዲያገግም በር ከፍቷል። በዩኔስኮ በአደጋ መዝገብ የሰፈረው ፓርኩ ሰኔ 27 ቀን 2009 ዓ.ም ተቋሙ ባካሄደው ጉባኤ ከአደጋ መዝገቡ እንዲወጣ ተወስኗል። በአሁኑ ሰዓት ሀገራችን ኢትዮጵያ ከቱሪዝም ከቱሪዝም ዘርፍ ለምታገኘው ገቢ የስሜን ተራሮች ብሔራዊ ፓርክ የሚያበረክተው አስተዋጽኦ እጅግ የጎላ ነው። እኛ ይህንን ካልነው ናችሁ ቀሪውን ደግሞ በቦታው ተገኝታችሁ እንድትጎበኙ ጋበዝኳችሁ የኢትዮጵያ ተራሮች ቁንጮ ራስ ዳሽን ወይም ራስ ደጀን ተራራ በስሜን ጎንደር ዞን በየዳ ወረዳ ይገኛል ከፍታው ከባህር ጠለል በላይ ሜትር ሲሆን ይህም በሀገራችን በከፍታው ቀዳሚ ነው ከራስ ደጀን ተራራ የሚነሱ ወንዞች የበየዳ ወረዳን 17 ቀበሌዎቹን ይከፍላሉ ራስ ዳሽን በጠፋው ለዘር አባ ያሬድ ቀዳዳ ዋሻ ወይኖበር አናሎ ቧይንት ተራሮች መካከል ከፍ ብሎ ይታያል ቀይ ቀበሮ ጭላዳ ዝንጀሮ እና ዋሊያ ብርቅዬዎቹ የስሜን ተራሮች አጥቢ እንስሳቶች ናቸው በራስ ደጀን እና አባ ያሬድ ተራሮች መካከል ቅዱስ ያሬድ ዜማ ያስተማረበት እና በመጨረሻም የተሰወረበት የዋሻ ገዳም ይገኛል ውድ ና ለ ቤተሰቦች እንግዲህ ስለ ስሜን ፓርክ በትንሹም ቢሆን እንድታዩ እንድታውቁ እንድትጎበኙ ብዬ አስባለሁ እንደወደዳችሁትም አልጠራጠርም ምክንያቱም ይህንን ቦታ አይቶ የማይገረም የማይደነቅ የማይወድ ሰዋለሁ ብዬ አላስብም። በቃ በጣም ነው የሚያምረው በተፈጥሮ በቃ የታደለች ውብ ውብ የሆነች ቦታ ነች የእውነት የነምላችሁና ምድራዊ ገነት ቅድምን ብያዋለውና ገነት በሉት በቃ የሚታዩት በቃ አላደል በተፈጥሮ ናቸው ሁሉም በቃ በተፈጥሮ አቀማመጠዋ በነገራችን ላይ ተራሮቹ አይታቸኋቸው ከሆነ ተራሮቹ በዝናብ ወይም በውሃ እንትን ብለው የተሸረሸሩ ናቸው እና በሚሸረሸሩበት ወቅት የራሳቸውን ቅርጽ ይዘው እንደዚህ በማረ መልኩ ላይንም በሚማርክ መልኩ ቅርጽ ሰርተው ቁጭ ብለዋል እና በጣም ነው የሚያስገርመው የሚያስደንቀው በቃ ወደ ቀኝም ወደ ግራም ብታዩ በቃ ብዙ በተራራ የተሸፈነ ነው የምታዩት እና ወደ ውስጥ ገባ ብላችሁ ቀረብ እያላችሁ በምትሄዱበት ሰዓት ደግሞ ብዙ እንስሳቶች ያሉበት ቦታ ነው እና አዋፋቶች አሉ በነገራችን ላይ እንደሚታወቀው ዋሊያ ራሱ ሌላ አለም ላይ የለም በጭራሽ ኢትዮጵያና ኢትዮጵያ ውስጥ ብቻ ነው የሚገኘው ለዛም ይመስለኛል ብዙ ጎብኞቹ ወደ ኢትዮጵያ የሚመጡት ስሜን ፓርክን መዳረሻ የሚያደርጉት ብዙ በቃ ቱሪስቶች ነጩ ሲመጡ ስሜን ፓርክን ነው የመጀመሪያ ምርጫቸው የሚያደርጉት ማለት ነው ያው እንደሚታወቀው ኢትዮጵያ ውስጥ ብዙ ሰው ሰራሽ እና በተፈጥሮ ያሉ የቱሪስት መስቦች አሉ እነ ፋሲል ግንብን ብንወስድ እነ ላሊበላን አክሱምን እንዲህ ብዙም ወደ ምንድን ነው የሚባለው ብትሄዱ ብዙ የሰው ሰራሽ የሚሆኑ በተፈጥሮ ያሉት ብዙ የቱሪስት መዳረሻ ቦታዎች አሉ እና ከነዚም ውስጥ እንግዲህ ስሜን ፓርክ በዋነኝነት እና በአንደኝነት ደረጃ ይጠቀሳል ምክንያቱም በቃ አንድ ሁለት ቦታ የሆነ ቦታ አይታችሁ የምትመለሱት ሳይሆን አይናችሁ ሙሉ ሁኖ በሰፊው አይታችሁ በሁለቱ አይናችሁ ሙሉ አይታችሁ ደስተኛ የምትሆኑበት ምንም ነገር በቃ ትንሽ ነገርም እንኳን የሚያስጠላ ነገር የሌለበት ታውቃላችሁ በቃ የሚያምር እዛ ቁጭ ብላችሁ ብትቆዩ ራሱ የምትፈልጉት የምትመኙት አይነት ቦታ ነው እና ማንም ሰው ያንን ቦታ ሳይጎበኝ መሞት የለበትም ብዬ ነው የማስበው እና ብዙ ሰዎችም እንደዛ እያሉ ነበረ እና አካባቢው እንግዲህ እንደሚታወቀው ከፍታ ቦታ ላይ ስለሆነ ያለው ስሜን ፓርክ ብርዳማ ነው ብርድ አለ በጣም ብርድ አለ በክረምትም ወቅት ብርድ አለ በጣም ሀይለኛ ብርድ በበጋ ወቅትም ብርድ ነው ያው ከፍታም ቦታ ስለሆነ ንፋስ ስላለበት በደንብ ስለሚበርድ እንግዲህ ይህንን ቦታ አይታችሁ ይህንን ቦታማ ሄጅ ማየት አለብኝ መጎብኘት አለብኝ ብላችሁ ሀሳብ ያላችሁ ሰዎች ከዚህ በፊት ሄዳችሁ ለማታቁ ሰዎች እንግዲህ ጥሩ ልብስ ወፍር ያለ ለብርድ መከላከያ የሚሆናችሁ ልብስ አዘጋጅታችሁ እንድትሄዱ ኔ ደግሞ እነግራችኋለሁኝ ማለት ነው ምክንያቱም ብርድ ስለሆነ ማለት ነው እና እጅግ በጣም ደስ የሚል ቦታ ነው ሁላችሁም ሄዳችሁ እንድታዩት እንድትጎበኙት ይሄንን ምድራዊ የሆነ ገነት የሆነ ቦታ ከምነግራችሁ በላይ እኔም ቅድም ገነት የሆነ ቦታ ነው እያልኩ ነበረ ያለምንም አጋነን በእውነት ነው ምላችሁ በጣም ነው የሚያምረው በቃ ደግሞ ብዙ ቱሪስቶች ነው የሚጓዙት ብዙ በቃ ከምነግራችሁ በላይ እና መታደል ነው ቦታው ላይ ሁለት ሶስት የሚሄዱም ሰዎች አሉ እና አንድ ሰው ሲያው የሆነ ቦታ አንድ ሰው ሄዶ እንደዚህ አድቨርት ከሰራ ወይም ደግሞ እንደዚህ አለው ብሎ ካሳየ ምናምን ብዙ ሰዎች ተከታትለው ይሄዳሉ በተለይ ደግሞ አሁን ደግሞ እግዚአብሔር ይመስገን ቲክቶክም ለጥሩ ነገር እየተጠቀሙበት ነው እንደሚታወቀው በየሀገሩ ለጉብኝት እየተካሄደ ነው የተለያዩ ገዳማቶች አሉ እንደዚሁ በተፈጥሮ የታደሉ ውብ የሆኑ ተፈጥሮች አሉና እነሱንም ራሱ አንድ ሰው ሄዶ እንደዚህ አይች የመጣ ወይ ደስ ያለ ምናምን ሲል ሌሎቹም ተከታትለው እንዲሄዱ እንትን ይላል ስሜን ፓርክም ማንም ሰው ሰአዩ እንዳያልፈው ከምለው አንዱ ነው እና ውዴ ቻናል የቤተሰቦች ይህንን ፓርክ እንደወደዳችሁት አለጠራጠርም ገና መግቢያው ጋር ስትሄዱ ነው እኔ እንጃ በጣም ነው የሚያምረ በቃ ገጽታው እንዴት እንደሚያምር በነገራችን ላይ ክረምት ላይ ሲሆን ግማሹ ተራራ በጭጋግና በጉም ይሸፈናል ነጭ ኖ ነው የምታዩት በቃ ማለት የሆነ መንገድ ላይ ስትሄዱ አንዳንዴ በክረምት ላይ ማ ፊትለፊት አብራችሁ እየሄዳችሁ እንደዚህ አትተያዩ ማለት ነው ጉም በጉም ነው የሚሸፈነው እና በጣም ነው ያ ነገሩ ራሱ በጣም ነው የሚያስደስተው እና ላይ ቤተሰቦች ለዛሬው የነበረን ቪዲዮ ይሄንን ይመስል ነበረ ከተመቻችሁ ከወደዳችሁት ላይክ ሼር ማድረጋችሁን እንዳረሱ መሄድ የሚፈልግ ካለ ከእኔ ጋር መሄድ ይችላል ማለት ነው እኔ ከወዲሁ የእውነት ነው አብረን እንሄዳለን ሜድ የምትፈልጉ ልጆች ካላችሁ ኮንታክት ታደረጉኛላችሁ አገር ቤት ከገባም በኋላ ሰብሰብብለን ሄደን ይህንን ድንቅ ተፈጥሮ እናያለን ማለት ነው በሌላ ጊዜ እስክናገናኝ ድረስ ወዳችኋለሁ ባይ ባይ